መኩሪያው እባላለሁ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን ቡሬ ወረዳ ፈጣም ሰንቶም ቀበሌ ከተማ ጎጥ እንገኛለን። እዚህ ቤት ደህና ዋላችሁ? ሽታ ሽታ የለችም? ሰላም ነው? ደህና፣ እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ? ሰላም ነው? እንዴት ነሽ? ደህና ነሽ? እንዴት ነሽ? ሽታ ሰላም ነው? ደህና ነሽ? እግዚአብሔር ይመስገን። እኔማ የመጣሁት ምንድን ነው አልሚ በቆሎ በሶ እንዴት እንደሚዘጋጅ ታሳይኛለሽ ብዬ ነው የመጣሁት። ታማ ምን ችግር አለ? አሁን ሳሳይሽ አይደለ? ነይ ወደ እኔ። አልሚ በቆሎ በሶ ለማዘጋጀት የሚያስፈልጉ እቃዎችን እስኪያሳይ። እሺ። አልሚ በቆሎ በሶ ለማዘጋጀት የሚፈለጉ እቃዎች፣ አንደኛ ብረት ድስት ማሞቂያ ነው። የኛው እጅ ማስታጠቢያ ነው። ችኛ ጉድጓዱ ሳህን የማንፍርፍሪያ ነው። ችኛ ማንፍርፍሪያ ሳህን ማንኪያ ናት። ችኛ ማቅረቢያ ናት። ቻብራም ተሰራ ታቦ ናት። የኛ አልሚ በቆሎ ዱቄት ነው። የኛው ወንፊት ነው መንፊያ። የኛው ሰፌድ ነው። የኛው ፋ ነው። የኛው የውሃ መለኪያ ብርጭቆ ነው። ሽታ ታሪክ፣ የአልሚ በቆሎን ጠቀሜታ እስኪ ያስረጂ። የአልሚ በቆሎ ጠቀሜታማ በጣም አሪፍ ነው። ሁሉም ገንቢ ነው። በቃ በተለይ ልጆች፣ ህጻኖችና አጥቢ እናቶች በተለያየ የሁሉም የጥልልቆች የሚጠቅማል። ገንቢ ነው። ለማንኛቸውም ነገር ጠቃሚ ነው። ወተትን፣ ስጋን፣ እንቁላልን የሚተካ ነው። ሽታ አቤት፣ ጠቀሜታውን አሳይተሽኛል። አሁን ደግሞ ከአልሚ በቆሎ በሶ አዘገጃጀት ታሳይኛለሽ? አዎ አሳይሻለሁ። ምን ችግር አለ? ስራውን እንደ አሳይሻለሁ። ድስቱን ጥጄ ውሃውን ለብ አድርጌ ላጥበው ነው። ትዬ ዘውዴ ጢስ በላሽ? ኧረ ችግር የለውም ችግር የለውም። እዚህ አድርጌ ከሞቀ በኋላ ያስፈለገ በዚህ ሁለት ተለክቶ በብረት ድስት ይሆናል። ከዚያም በኋላ ተሞቀ በኋላ ወጥቶ የአልሚ በቆሎ ያው በሶ ለመዘጋጀት ይንፈረፈራል። ከዚያም በኋላ ጥቅም ላይ እንግዲህ እንዲውል ነው። በጣም ውሃውን የለካሽው በብርጭቆ ለምን ጠቀሜታ ነው? ያው እንግዲህ ያለን መጠን ታይል ለመመጠን ነው። ሽታ አቤት። ጨው ሁለት ማንኪያ ወይም አንድ ማንኪያ የምታደርጊበት ለምንድን ነው? በውሃና በዶቄት መካከል ያው እንዲጣፍጥ ነው ማለት ነው። ሁለት ማንኪያ አድርጌ አምጣ። አሁን ከመንፈርፈሬ በፊት እንግዲህ ውሃውን እጄን እየታጠፉ ነው። ወይ ጨምር ያው ውሃውን አሙቄ እንድዬ አሁን የአልሚ በቆሎን ዱቄት በበሶ ለማፈርፈር ልነፈው ነው። ወይዘሮ ሽታ አቤት። ለምን ነው ባይነፋ ምን ችግር ያመጣል? ያው ቆሻሻ ወንፊቱ እንዲያወጣው ይሄ
አሁን በሰፌዱ ነፋሁት። አሁን ደግሞ በሳህኑ በጎድጓዱ ሳህን አርጌ እንግዲህ ላንበሰብሰው ነው። ውሃ ነው በውሃ ነው የሚበይንት የሚለው? አዎ፣ በሙቅ ውሃ መጀመሪያ ላይ ብረት ድስቱን አጠፉና ከዚያን ጣድሁት። በውሃና በዶቄት መካከል ላይ እንዲያጥ እንዲጣፍት ብዬ ጨው ሁለት ማንኪያ ጨው አረኩበት። አሁን ላንበሰብሰው ቤት እየዞደ ውሃውን ነባር እያወጥቻለሁ። እንግዲህ በሶ እንግዲህ አንቺ ታውቂያለሽ፣ እንደዚህ ነው የሚፈረፈር ውሃ ከመግዛቱ በፊት ከዚህ የሆነ ትንሽ የሆነ በጣም ሽት ተደርጎ ነው የሚፈረፈር። የኔ ያሉ በቆሎ አጠቃቀም የልጆች መጥቀም ከሞከፍ እስካሁን ልጆችን በጣም ፋፍልኝ። እንግዲህ የኔ አልሚ በቆሎ አዘገጃጀት በሶ እንግዲህ የልጆችም የቤተሰቦችም ያው እየመጠንኩኝ ባለ ልጆች እየመጠኑ ከሰጧቸው በኋላ እስካሁን በጣም አርኪ ነው። እኔም በጣም ከዚያም በኋላ እየወሰድኩ ነበር አብሬ ለሁሉም ሰው እያስተማሩ ነው ያለው። በጣም ጥሩ ነው ወይዘሮ ሽታ። እኔ ስስተመበላው በጣም ቸኩያለሁ። እንደው ግን እንትን ብሏል፣ የሆነ ዱቄቱ ብቻ ነው የሚታየኝ እስካሁን። አይ ያን እንግዲህ እያዘጋጀ ነው ነው ችግር የለውም። ወይዘሮ ሽታ። አቤት። ያው ይሄ ያልሚ በቆሎ በስቶ ለህፃናት ለሁሉም ጠቃሚ ነው ብለሻል እና ጨውንም አድርገሻል። በጣም ጥሩ ነው እና እስቲ ያው ተሎ ብለሽ እንድንቀምሰው እኔ በጣም ቸኩዬበታለሁ። እኔማ ከዚህም በፊት ቤተሰቦችና ልጆችን ለሁሉም የጎረቤት የራሱ አድርጌ ስላሳያቸው በጣም ነው የሚያውቁት እና በጣም ገንቢ ነው። በጣም መብሉም አጠቃቀም ጣፋጭ ነው። ሁለተኛም ደግሞ ገንቢ ነው። በጣም ይመቻል። በጣም ይታሽና ይፍረፍራል፣ ይጨበጣል። ከዚያም በኋላ ተቀምጣለሁ። ያው ዋናው መጣፈጥ ባሽ መጣፈጥ ብቻ ሳይሆን በጣም ገንቢ ለሰውነት ተስማሚ ነው። እንኳን ለልጆቹ ለማንኛውም በጣም ጥሩ ነው። አጠቃቅሞኝ አንዳንድ ሰዎች እንደዚህ ሲያሳዩ ከቀመሱ በኋላ አሁንም እየጣፈጠ ብቻ ነው መስሎኝ ነው። ከዚያንማ እያደረሰው ልጆች ተድሮ በጣም እየጨመሩ ነው። ቆጠሩልሽ? ኧረ በጣም እኔማ እነዚህ ልጆች ይበላሉ ለምንድን ነው የማይወስዱ ብዬ በጣም ስጓጓ ነበር። እንደውም አላበላቸው ነገር የለኝም። እንደው ተጎረቤት መጠው ወይ ነፍሰ ጡር እናት የነፍሰ ጡር በጣም እነሱማ ሲመች ደግሞ በጣም በተለይ የነፍሰ ጡር የአጥቢ እናቶች በጣም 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 የጻኖች በተለይ በጣም ነው የሚመች በጣም ነው የሚመች። እንግዲህ እትዬ ዘውዴ ያው አንፈርፍረዋለሁ። እንግዲህ አሁን ለልጆችም ሆነ ያው እንግዲህ እኛም እንቅመሰው እና የልጆችም ያው ሁሉ እንደዚህ እንደዚህ ተደርጎ ነው የሚሰጥ። እንዲህ በእጅሽ ጭብጥ ጭብጥ ምታደርጊው ምን እንዳይሆን ነው? እንዲያዝ እስቲ እንቅመሰው። እየዘውዱ ወደ ምግቡ ደረስን ማለት ነው። ቅመሹት እየዘውዴ። እስቲ እንግዲህ ያው ወደ ጥቅም እየዋለው ነው እንግዲህ ሰራ ነው። እሺ እስቲ ቅመሹ። እሺ በጣም ጣፋጭ ነው አልሚ በቆሎ በሶ። ለካ እንደዚህ ነው። ወይ እኔ ፊቴ ራሱ አልመሰለኝም ነበር። ሰው እንዴት ሆኖ ነው እንደዚህ አድርጎ የሚበላ? እንዴት አድርጎን ጥቅም ላይ ነው ነው ብዬ ነው። ቆንጆ ነው በጣም። በደንብ አድርገሽ ነው ያንጠረፈርሽው። በደንብ ጨበጥሽው እኮ እንደው ሳትጨረሽበት እና ምን ሆኖ ይጣፍጣል። ለዛ ምን እንዲያዝ እና እንግዲህ ያው እንዲጣፍጥም ሁሉም እንዲያመሰግነኝ ብዬ ነው። እኔም አሁን ይህን ማዘጋጀው ነኝ ከአንቺ ያየሁትን ነገር እንደው በጣም ደስ ብሎኝ። እኔም እኮ በጣም ለውጥ አምጥቻለሁ ከበፊት። በፊትም የራሱ አዘጋጃችን አልችልበትም ነበረ። አሪፍ ነው በጣም። ወይዘሮ ሽታ ዘሮ ሽታ ከአልሚ በቆሎ በሶ ተቀሌታውን ምንም ነገር አዘጋጅተን ተመግበንም አይተነዋል። እንዲያው ለህብረተሰቡ የምታስተላልፍ መልዕክት ይኖራል? ያው እንግዲህ እንደዚህ እኔ እንዳየ ነው አሁን ሰርቼ እንዳሳየው እንደዚህ ህብረተሰብ በሙሉ እንደዚህ ሰርቶ ቢጠቀም ለሁላችንም ገንቢ ነው፣ ጠቃሚ ነው። ወይዘሮ ሽታ የአልሚ በቆሎ በሶ አዘገጃጀቱን ያው ጠቀሜታውንም አሳይተሽኛል። አመሰግናለሁ።
በይ ቻው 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 ተመልካቾቻችን ከአልሚ በቆሎ በሶ አዘገጃጀቱን አይተናል። እንዲሁም ከወይዘሮ ሽታ ቤት ህፃናትም እንዲሁ ሲመገቡትም አይተናል። አዋቂዎችም ይህ ጠቀሜታው ምንድነው? ለነፍሰ ጡር እናቶች፣ ለአጥቢ እናቶችና ለህፃናቶች አጠቃላይ ለህብረተሰቡ ጠቃሚ ስለሆነ በዚሁ እናንተም ተጠቃሚ እንድትሆኑ መልእክቴን አስተላልፋለሁ።